ሰላም የቻናላችን ተከታታዮች እንዴት ናችሁ? በዛሬው ቪዲዮ ደግሞ ማንኛውንም የማይክሮሶፍት ወርድ ዶክመንት እንዴት ወደ ፒዲኤፍ መቀየር እንደምንችል አሳያችኋለሁ። ከዛ በፊት ግን የማይክሮሶፍት ወርድ ዶክመንት እና የፒዲኤፍ ልዩነት ምን እንደሆነ በቀላሉ ላብራራላችሁ። እናንተ ማንኛውንም ዶክመንት በማይክሮሶፍት ወርድ አዘጋጅታችሁ ሴቭ ስታደርጉ የዲፎልት ፋይል ኤክስቴንሽኑ ዶክኤክስ ነው። ይህ ማለት ይህንን ዶክመንት አንድ ጊዜ አዘጋጅታችሁ ሴቭ ካደረጋችሁ በኋላ ድጋሚ በማይክሮሶፍት ወርድ ከፍታችሁ ኤዲት ማድረግ ትችላላችሁ ማለት ነው። ወደ ፒዲኤፍ ስንመጣ ግን ፒዲኤፍ ማለት ፖርተብል ዶክመንት ፎርማት ማለት ነው። ይህ ማለት በቀላሉ ኤዲት እና ሞዲፋይ መደረግ የማይችል የፋይል ታይፕ ነው። እናም እናንተ ክሬት ያደረጋችሁትን ዶክመንት በቀላሉ ኤዲት እንዳይደረግ የምትፈልጉ ከሆነ ለምሳሌ ያዘጋጃችሁትን ዶክመንት ለሰው ሼር የምታደርጉ ከሆነ ኦር ኢሜይል የምታደርጉት ከሆነ እና ያ ዶክመንት ኤዲት እንዲደረግ የማትፈልጉ ከሆነ ወደ ፒዲኤፍ ቀይራችሁ ሴቭ ብታደርጉት ተመራጭ ይሆናል ማለት ነው። ይህንን ለማድረግ በመጀመሪያ ወደ ፒዲኤፍ መቀየር የፈለጋችሁትን ዶክመንት ክፈቱት። እንደምትመለከቱት እዚህ ጋር በማይክሮሶፍት ወርድ የተዘጋጀ ሲቪ አለኝ። እናም ይህንን ሲቪ ወደ ሰው ኢሜይል ከማድረጌ በፊት ወደ ፒዲኤፍ መቀየር ፈልጌያለሁ እንበል። ይህንን ለማድረግ በቀላሉ ፋይል ላይ ክሊክ አደርጋለሁ። ከዛ በኋላ ሴቭ አስለዋለሁ። በመቀጠል ብሮዝ የሚለው ላይ ክሊክ አደርጋለሁ። ከዛ በኋላ ይህንን ፒዲኤፍ የት ሴቭ ማድረግ እንደምፈልግ ቦታውን እየጠየቀኝ ነው። እኔ ይህንን ፒዲኤፍ ዴስክቶፕ ላይ ነው ሴቭ ማድረግ የፈለግኩት። ስለዚህ ዴስክቶፕ ላይ ክሊክ አደርጋለሁ። በመቀጠል ሴቭ አስ ታይፕ የሚለው ጋር እዚህ ጋር እንደምትመለከቱት ወርድ ዶክመንት ነው የሚለው ኦር ዶክኤክስ ይላል። እኔ ደግሞ ወደ ፒዲኤፍ ነው ቀይሬ ሴቭ ማድረግ የፈለግኩት። ስለዚህ እዚህ ላይ ክሊክ አደርግና ፒዲኤፍ የሚለውን አማራጭ እጫናለሁ። በመቀጠል የፋይል ኔሙን መቀየር እችላለሁ፣ እንደዚሁም እንዳለ ሴቭ ማድረግ እችላለሁ። ነገር ግን እኔ ይሄንን CV1 ልበለው፣ CV1 እለዋለሁ። ከዛ በኋላ በቀላሉ ሴቭ እለዋለሁ። እንደምትመለከቱት ይህንን ዶክመንት ወደ ፒዲኤፍ ቀይሮ ወዲያው በፒዲኤፍ ሪደር ከፈተልኝ። ይህ ወደ ፒዲኤፍ የተቀየረ ዶክመንት ኤዲት መደረግ አይችልም። እንደምትመለከቱት ኤዲት ላድርገው ብል አልችልም። እሺ፣ ሁለተኛው አማራጭ ደግሞ ፋይል ላይ ክሊክ ታደርጉና ፕሪንት የሚለውን ትመርጡታላችሁ። ከዛ በኋላ እዚህ ጋር ፕሪንተር የሚለው ላይ ትመጡና ክሊክ ታደርጉና እንግዲህ የእናንተ ኮምፒውተር ከተለያዩ ፕሪንተሮች ጋር ኮኔክት አድርጋችሁት ሊሆን ይችላል። እናም ከዚህ ውስጥ ማይክሮሶፍት ፕሪንት ቱ ፒዲኤፍ የሚለውን ቨርቹዋል ፕሪንተር ትመርጣላችሁ። የዚህ ቨርቹዋል ፕሪንተር ፐርፐዙ ምንድነው? ፕሪንት ሲያደርግ ወደ ፒዲኤፍ ቀይሮ ነው ፕሪንት የሚያደርግላችሁ ማለት ነው። ስለዚህ አክቹዋል ፊዚካል ፔፐር ሳይሆን ፕሪንት የሚያደርግላችሁ ፒዲኤፍ ነው ፕሪንት የሚያደርግላችሁ ማለት ነው። ይህንን ከመረጣችሁ በኋላ በቀላሉ ፕሪንት የሚለውን ትጫናላችሁ። ከዛ በኋላ ዶክመንቱን የት ነው ፕሪንት ማድረግ የምትፈልጉት ብሎ ሎኬሽኑን ስፔሲፋይ እንድታደርጉለት የፋይል ኤክስፕሎረር ዊንዶውን ያመጣላችኋል። ስለዚህ እኔ አሁንም ዴስክቶፕ ላይ ነው ሴቭ ማድረግ የምፈልገው። ስለዚህ ዴስክቶፕ ላይ ክሊክ አድርጌ ይህንን ደግሞ CV2 ብዬ ነው ሴቭ ማድረግ የፈለግኩት። ስለዚህ CV2 ብዬ ሴቭ እለዋለሁ። ስለዚህ ወደ ፒዲኤፍ ቀይሮ ዴስክቶፕ ላይ ሴቭ ያደርግልኛል ማለት ነው። ሶስተኛው አማራጭ ደግሞ አሁንም ፋይል ላይ ክሊክ አደርግና እዚህ ጋር ኤክስፖርት የሚል አማራጭ አለኝ። ኤክስፖርት የሚለው ላይ ክሊክ አደርጋለሁ። ከዛ በኋላ እዚህ ጋር ክሬት ፒዲኤፍ ኦር ኤክስፒኤስ የሚል ኦፕሽን አለ። እሱ ላይ ክሊክ አደርጋለሁ። እሱ ላይ ክሊክ ሳደርግ አሁንም ፒዲኤፉን የት ሴቭ ማድረግ እንደምፈልግ ሎኬሽኑን ስፔሲፋይ እንዳደርግለት ይጠይቀኛል። እኔ ዴስክቶፕ ላይ ነው ሴቭ እንዲያደርግ የምፈልገው። እንደምትመለከቱት ሴቭ አስ ታይፕ የሚለው ላይ ራሱ ፒዲኤፍ የሚለውን ኦፕሽን መርጦልኛል። ከዛ እዚህ ጋር ክሊክ አድርጌ ስሙን መቀየር እችላለሁ። ይሄኛውን ደግሞ CV3 ብዬ ነው ሴቭ ማድረግ የፈለኩት። ስሙን ከሰጠሁት በኋላ ሴቭ አስ ታይፑ ፒዲኤፍ እንደሆነ አረጋግጬ ፐብሊሽ የሚለው ላይ ክሊክ አድርጋለሁ። እንደምትመለከቱት አሁንም ዶክመንቴን ወደ ፒዲኤፍ ቀይሮ በፒዲኤፍ ሪደር ይከፍትልኛል ማለት ነው። እንግዲህ ከነዚህ 3 ሜቶድ ውስጥ እናንተ የተመቻችሁን መርጣችሁ መጠቀም ትችላላችሁ። በነገራችን ላይ መሰረታዊ የኮምፒውተር ስልጠና፣ ግራፊክ ዲዛይን፣ ፕሮግራሚንግ፣ ፒችትሪ አካውንቲንግ እና ልዩ ልዩ የኢንጂነሪንግ ሶፍትዌሮችን ስልጠና በአይስኮርቴክ ስር እየሰጠን እንገኛለን። ጀሞ ሚካኤል ሜናሞል 4ኛ ፎቅ ወደሚገኘው ቢሮችን አንድ አፍታ ጎራ በማለት ወይም ከስር በተቀመጡት ስልኮች ላይ በመደወል ልታገኙ ትችላላችሁ። እሺ፣ የቻናላችን ተከታታዮች በዛሬው ቪዲዮ ጠቃሚና ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።